ሰላም ሰላም ጤና ይስጥልን ውድና የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ቦታ ሁሉ ሰላም፣ ፍቅር፣ ደስታ መትረፍረፍ ከእናንተ ጋር እንዲሆንላችሁ እመኝላችኋለሁ። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ነው። በጣም ደስ የሚል ነው። አርቲስት ይገረም ደጀኔ የልጅ አባት ሆነ። ድጋሚ የአራተኛ የልጅ አባት ሆኗልኝ ማለት ነው። እንግዲህ በጣም ደስ የሚል ነገር ነው። ይሄን ነው ይዤላችሁ የቀረብኩኝ። ፎቶን እያያችሁ የጻፈውን ነገር ደግሞ አነብላችኋለሁ። እሱን እያያችሁ እንድታደምጡ ጋብዛችኋለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ካላችሁ ቻናሌ ትህትነት ብኔ ነኝ። ሰብስክራይብ በማድረግ የምለቃቸውን ቪዲዮዎች ደግሞ በየቀኑ ወይም ደግሞ በየጊዜው እንዲደርሳችሁ የደውል ምልክቱን በመጫን ላይክ እና ሼር በማድረግ ያው ቤተሰብ እንድትሆኑ ጋብዛችኋለሁ። ጥያቄ፣ አስተያየት፣ ኮመንት ካላችሁ ኮመንት ላይ አሳውቁኝ። ይህን አዲስ ዜና ለቀኩ እንጂ ከዚህ በፊት የሚሰራው ስለ ጸጉር፣ ስለ ውበት፣ ስለተለያዩ ነገሮች ነው። እነሱን በመስራት አብረን እንዘልቃለን ማለት ነው። አብራችሁን ቆዩ። እሺ ወዳጆች፣ ከዚህ በመቀጠል ደግሞ ማለት ነው አርቲስት ይገረም ደጀኔ በኢንስታግራም ግጡ አሁን ኔትወርክ ሲለቀቅ ከኔትወርክ ከመለቀቁ በፊት የልጅ እንደወለደ ልጅ እንደተወለደለት እና አራተኛ ልጅ እንዳለው እጅግ በጣም ደስተኛ እንደሆነ፣ በዚህ ምድር ላይ በጣም መጥፎ ነገሮች ቢኖሩም የሚፈጠሩ አዳዲስ ጥሩ ነገሮች ደግሞ እጅግ በጣም እንደሚያስደስተው እንዲሁም ደግሞ በጣም ደስ ስላለው ደስታውን በኢንስታግራም ገጹ አስፍሯል ማለት ነው። እሱን ደግሞ ያነብላችኋለሁ። አብራችሁኝ እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። በሌላ በመጥፎ ነገር እንዳታስቡተኝ ፍጹም በቅንነት ታዳምጡኝ በጣም ደስ ይለኛል። እንዴት ከረማችሁ ይሆን ወዳጆች? በዛ ላሉ ቀናት ሀገራችን ውስጥ ተፈጥሮ በነበረው ችግር ምክንያት ኮኔክሽን ባለመኖሩ የተነሳ ተራርቀን ከርመናል። አላልቅ ያለ የእጃንዳና ችግር ሀገራችንን የፈተናት በፈተና ውስጥ እኛም ልጆች እየተንገዳገድን እየዘለቅን ነው። በአቅማችን ያለብንን ኃላፊነት እየተወጣን ህይወት ደግሞ ይቀጥላል በማለት በወደፊት እንጓዛለን። ወደ ራሴ ልመለስ። ከባለቤቴ ጋር በ1997 ዓመተ ምህረት ነው ትውውቃችን። ያን ጊዜ ማን ይረሳዋል? ዋጋ የተከፈለበት ዓመተ ምህረት ነውና ጅምሩ ፍቅር አድጎ ወደ ትዳር ሐምሌ 11 2002 ዓመተ ምህረት ተሸጋገረ። በፈጣሪ ከቀድሞ ጀምሮ ሶስት ልጆች ሰጠን። ቅርብ ጊዜ ደግሞ ያው እንደተነጋገርኳችሁ አራተኛ ልጅ መጣሁ እያለ ነበር። ታዲያላችሁ ቅዳሜ ዕለት ሐምሌ 11 2012 ዓ.ም ልክ በጋብቻችን 10ኛ ዓመት ቀኑ ሳያልፍ አራተኛዋ ልጃችን ከፍ ብላለች። ከእንግዲህ ይህን ድንቅ ለሚያደርግ ለእግዚአብሔር ተመስገን ከማለት ውጭ ምን ይባላል? እናቴ፣ እመቤቴ፣ ጉዳዬ፣ ምስጢሬ ምን እልሻለሁ? እንደ ሰው የማወራህ የመላእክት አለቃ ቅዱስ ገብርኤል አባቴ ጥበቃህ አሁንም አይለየን። በዚህ አጋጣሚ በትዳር ህይወቴ ውስጥ የእኔንም የባለቤቴንም ቤተሰቦች በጣም አመሰግናለሁ። የብዙ መልካም ጓደኞቼ መልካም ምክር ቀላል አይደለም እና ሁሌም አመሰግናችኋለሁ። በዙሪያዬ ያላችሁ የስራ ባልደረቦችም ዘመዶችም ለእኔ መልካም ሀሳብ ያላችሁ አመሰግናለሁ። ባለቤቴ እድሜ ሰጥቶን ሀገራችንን ሰላም ሆና ልጃችንን አብረን ለቁም ነገር ለማብቃት ፈጣሪ ይርዳል። ልጆቼ ለመኖሬ ተጨማሪ ምክንያት ናችሁና እወዳችኋለሁ። ሽዌትዬ ኢንቨስተሪያችን በማስመልከት እዛው ሆስፒታል ኬክ እንድንቆርስ ስላደረግሽን ምስጋናዬ ላቅ ያለ ነው። ለሰብሊትዬ በሆስፒታል ቆይታችን ትልቅ ዋጋ ከፍለሽልናልና አመሰግናለሁ። መቤቴ ስንገባ ደግሞ በዚህ መልክ አቀባበል ያደረጋችሁልን ናፖሊየን አብዩ ምስር ምስጋናዬ ከልብ ነው። ጆሮአችን ሐዘን፣ መከራ፣ መለያየት፣ ችግር ከመስማት ወጥቶ በጎ የምንሰማበት ለሀገራችን አንድነት የምንቆምበት ያድርግልን። ፈጣሪ ሀገራችን ይባርክልን። አበቃሁ የሚል ጽሑፉን አስፍሯል ማለት ነው። ጽሑፉን ሳነብ እየተቆራረጠ ነበር። እጅግ በጣም ይቅርታ። ትንሽ ልምድ ያስፈልጋል ማለት ነው ዜናዎችን ለማንበብ። በሱ ጋር ትንሽ ብዙ አይደለውም። እጅግ በጣም ይቅርታ እያልኩ ፎቶቸውን እያያችሁ እንድትደሰቱ ዘናፈታ እንድትሉ እመኝላችኋለሁ። ከአንዳንዴ ጆሮአችን ሐዘን ችግርን ከመስማት የተነሳ አእምሯችን እንዳይሰወርብን አንዳንድ ጊዜ ደግሞ እኛን ዘና ፈታ ሊያደርጉን የሚችሉ እንዲሁም ደግሞ ለሀገራችን ጸሎት እያደረግን ያው ራሳችንን ደግሞ አጥብቀን ማጨናነቅ እንደሌለብን እንድታውቁ ብዬ ነው ይህን የለቀኩት። ቅር እንደማይላችሁ ሙሉ ተስፋ አድርጋለሁ። ሁላችሁም ለዚህ እንዲያበቃችሁ የዘወትር ምኞቴ ነው። ሁላችንም ለዚህ ያብቃን። በሰው ሀገር ላለነውም
በሰላም ሰርተን ወደ ሀገራችን ለመግባት እንዲያበቃ እንዲሁም ደግሞ እንዲሁ ትዳር ይዘን ለልጆቻችን ልጅ ለመውለድ እንዲያበቃ ለሁላችሁም እመኝላችኋለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ባይ ባይ።